እንኳን ወደ ገብርሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። ዛሬ የምንመለከተው ሪሰርች ይሆናል ማለት ነው። የጽሁፍ ጥናት እንዴት እንሰራለን፣ ተመራቂዎች ወይም ደግሞ በሌላ በተለያዩ ፕሮጀክቶች ሊሆን ይችላል፣ ወይም ደግሞ አንድን ጥናት ፈልገ ነው ልናጠና እንችላለን ማለት ነው የራሳችንን ሪሰርች ለመስራት እና ሪሰርች እንግዲህ ቤዚካሊ ምን ምን ሊያካትት ይችላል፣ በመሰረታዊነት ሊያካትታቸው የሚገቡ እንዴት እንሰራለን እና ዲቴይሊ ሪሰርችን ለማየት በአራት ዋና ዋና ክፍሎች ልንከፍለው እንችላለን ሪሰርችን። የመጀመሪያው ኢንትሮዳክሽን ፓርት፣ የራሱ ኢንትሮዳክሽን ፓርት ይኖረዋል። ስለዛ ወይም ደግሞ በቻፕተር ዋን ውስጥ ማካተት የግድ አንድ ሪሰርች ውስጥ መካተት ያለባቸው ነገሮች ማለት ነው። ልናካተት የሚገባው በቻፕተር ዋን ውስጥ እንደምትመለከቷቸው በአንድ ቻፕተር ውስጥ ልናካተታቸው የመጀመሪያው ሊያስፈልግ የሚገባው ስለ አጠቃላይ ባክግራውንዱ ማለት ነው። ከጀነራል ተንስተን ወደ ስፔሲፊክ የምንሄድበት አጠቃላይ ስለ ጥናቱ ሁኔታ ሊገልጽ የሚችል ባክግራውንድ ኦፍ ዘ ስተዲ ያስፈልገናል። በሁለተኛ ደረጃ ወደ ሪሰርች ስንመጣ ስቴትመንት ኦፍ ፕሮብለም ወይም ደግሞ ልንሰራ የፈለግነው ምን ችግር ስላለ ነው፣ ምን ችግር እንፈታለን ብለን ችግሩ ከችግሩ ተንስተን መፍትሄ ማንጣት ነው። ለዛም ደግሞ መጠይቅ እናዘጋጃለን። ሪሰርች ኩዌሽንስ የምንላቸውን ሪሰርች ኩዌሽነሪ እናዘጋጃለን። እነዛ ጥያቄዎች በስፔሲፊክ ወይም በስፔሲፊክ ኦብጀክቲቫችን መሰረት ሪሰርች ኩዌሽን እናዘጋጃለን። ሪሰርች ኩዌሽን ካዘጋጀን በኋላ ለዛ ደግሞ አላማ እናወጣለታለን። ኦብጀክቲቭ ኦፍ ዘ ስተዲ የሚጠናበት አላማ ደግሞ የራሱ አላማ ችግር አለ፣ አላማ ደግሞ ይኖረዋል ማለት ነው። ያንን ጥናት ለማጥናት ምን ላይ ነው የሚጠናው፣ እንዴት ነው የሚጠናው፣ ኦብጀክቲቭ አላማው ምንድን ነው የሚለውን ማስቀመጥ። ይህም ጀነራል ኦብጀክቲቭ አጠቃላይ ጠቅለል የሚያደርገው ኦብጀክቲቭን ጀነራል ኦብጀክቲቭ ይባላል። ስፔሲፊክ ኦብጀክቲቭ የምንላቸው ደግሞ ዝርዝር ሀሳቦች አንድ ሁለት ሶስት ብለን ቢበዛ እስከ ሶስት እስከ አራት ልናረጋቸው እንችላለን። ቢያንስ ደግሞ ከሁለት በላይ ከአምስት በታች የሆኑ ኦብጀክቲቭ ስፔሲፊክ ኦብጀክቲቭ ያስፈልጉናል። እነዚህ ስፔሲፊክ ኦብጀክቲቮች በኋላ ከኩዌሽነሪያችን ጋር ወይ ደግሞ ከሪሰርች ኩዌሽናችን ጋር ማች ማድረግ ይኖርባቸዋል። ኤግዛክትሊ ስለ እነዛ ስላስቀመጥናቸው ስፔሲፊክ ኦብጀክቲቮች ጥያቄያችንን ሊመልሱ የሚችሉ መሆን አለባቸው ማለት የእነዛም ሊመልሱ እነዚህን ካየን ሌላው ጥቅሙን የጥናቱ መጠናቱ የሚያስገኘውን ጥቅም ልናካተት የግድ ይለናል ማለት ነው። ሲግኒፊካንት ኦፍ ዘ ስተዲ ሲግኒፊካንት ኦፍ ዘ ስተዲውን የጥናቱን ጥቅም ወደፊት ሲጠና ፈርዘር ሪሰርች ሊሰራበት ይችላል፣ ወይም ደግሞ ይሄን ያመለክታል ለዚህ ህብረተሰብ ይሄን ችግር ይፈታል ብለን የምናስበውን ያንን በጥናቱ ውስጥ የግድ ልናካተት ግድ ይለናል። ስኮፕ ኦፍ ዘ ስተዲ ደግሞ የጥናቱ አጠቃላይ በምን በምን ላይ ያተኩራል፣ የሚያተኩርስ ምን ኮንስትሬንት አለበት። ከጂኦግራፊካል ሊሆን ይችላል፣ ከፖለቲካል ሲቹዌሽን ሊሆን ይችላል፣ ከታይም፣ ከበጀት፣ ከኳሊቲ እነዚህን ስኮፑን ከጂኦግራፊካሊ የት ኤሪያ ላይ የት ላይ ሊሰራ እንደታሰበ ግልጽ የሆነ ተጨባጭ ሁኔታ ልትይዙ ያስፈልጋቸዋል። ስለ ስኮፓችሁ ጥበቱን ናሮውና ዋይድ አድርገን የምናስበው ዝጋ ስኮፑን ገድበን ልንሰራ ያስፈልጋል ማለት ነው። ካልገደብ ነው ጥናታችን የትየለለ ይሆናል ማለት ነው። ሊሚቴሽን ነው በዛ ውስጥ እኛ ጥናቱን ስናጠና ያጋጠሙን ችግሮች ሊኖሩ ይችላሉ። ያን ጥናት እንዳናካሂድ የሚገጥሙ ችግሮች ካሉ በዛ ውስጥ ልናቀርባቸው የሚችሉ ደግሞ ሊሚቴሽን ኦፍ ዘ ስተዲ የጥናቱ ውስንነት ያጋጠመው ከምን አንጻር ነው። ስምንተኛ ላይ ያለ ያው ኦርጋናይዝ ማድረግ ነው። ኦርጋናይዜሽን ኦፍ ዘ ስተዲ ነው። ኦርጋናይዝ አድርገን ጠቅለል አድርገን የምናስቀምጥ ይሄ ቤዚካሊ የምናየው በኢንትሮዳክሽን ፓርት ውስጥ እነዚህን ፓርቶች የግድ ጥናታችን ሊያካትት ይገባዋል። በተለይ
የጥናቱን ዋና መሰረት ስቴትመንት ኦፍ ዘ ፕሮብለም፣ ሁለተኛ ኦብጀክቲቭ ኦፍ ዘ ስተዲ፣ ሶስተኛ ሲግኒፊካንት ኦፍ ዘ ስተዲ፣ አራተኛ ስኮፕ ኦፍ ዘ ስተዲ። እነዚህ አራቱ በመሰረታዊነት የግድ ሊካተቱ የሚገባቸው ናቸው። ሊሚቴሽን ኦፍ ዘ ስተዲ እና ኦርጋናይዜሽን ኦፍ ዘ ስተዲ እንደ አስፈላጊነቱ ኦሚት ሊደረጉ ይችላሉ። ኮሽኑም የግድ ሊካተት ላይካተትም ይችላል። በስፔሲፊክ ኦብጀክቲቫችን መሰረት እነዛን ጥያቄዎች የምንመልስ ከሆነ ላናስገባው እንችላለን። በሁለተኛ ደረጃ በአንደኛ ደረጃ እነዚህን ካየን፣ በሁለተኛ ደረጃ የምንመለከተው ደግሞ በቻፕተር ቱ ላይ ደግሞ ሊትሬቸር ሪቪው ነው። ሊትሬቸር ሪቪው እንግዲህ ስለ አንድ ጥናት ስናጠና ከዛ በፊት ከኛ ጥናት ጋር የተያያዙ ወይም ደግሞ ዳይሬክት ሪሌሽንሽፕ ያላቸውን ግንኙነት ያላቸውን ዳታዎች እንሰበስባለን። የተለያዩ ዳታዎች ከኢንተርኔት ሊሆን ይችላል፣ ከተለያዩ ዶክሜንቴሽን ከተቀመጡ እንትኖች ውስጥ አሰባስበን ሪፈረንሳቸውን በትክክል ከዚህ ነው የተወሰዱት ብለን ስለኛ ጥናት ጋር ቀጥተኛ ግንኙነት ያላቸውን ነገሮች በትክክል እናስቀምጣለን ማለት ነው። እዚህ ቦታ ላይ የምናስቀምጣቸው ስለኛ ጥናት ጋር ተያያዥነት የሌላቸው ሀሳቦችን ልናስገባ አያስፈልግም ማለት ነው። ሁልጊዜ ብዙ ጊዜ የምንሳሳተው እዚህ ቦታ ላይ ከኛ ጥናት ጋር ምንም ግንኙነት የሌለውን አስገብተን መከራችን ልላይ እንችላለን። ከእኛ ጥናት ጋር ብቻ ሊገናኝ የሚችለውን እያንዳንዱ የእኛን ስፔሲፊክ ኦብጀክቲቭ የእኛን ኦብጀክቲቭ የእኛን ስቴትመንት ኦፍ ፕሮብለም ያገናዘበና ግምት ውስጥ ያስገባ ሊትሬቸር ሪቪው የሌሎችን ጥናት አንጥተን እዚህ ቦታ ላይ ሳይቴሽን ተጠቅመን ሪፈረንስ ተጠቅመን ማለቴ ነው በተለያዩ የሳይቴሽን አገባብ ተጠቅመን በሪፈረንስ መልክ እነዚህን ዳታዎች እናስገባለን ማለት ነው። እዚህም ላይ ቤዚካሊ ማስቀመጥ ያለብን አጠቃላይ ስለ ስፔሲፊክ ኦብጀክቲቫችን የሚያወራ፣ ጄኔራል ኦብጀክቲቫችንን የሚያወራ፣ ስለ ሪሰርቹ ከዚህ በፊት በዚህ እኛ በምንሰራበት ታይትል ላይ የተሰራ ስራ ካለ ምን እናደርጋለን? እናጠናክራለን ማለት ያም የምናጠናክረው በእኛ ላይ የተሰራው ስራ ምንድነው ጋፕ እንዳለበት ወይም ደግሞ ክፍተት እንዳለበት ጉልት አድርገን የሚያሳይ 1 2 3 4 5 6 ብለን ይሄ የነሱ ጋፕ ነው፣ እኔ ግን በዚህ በተሻለ መልኩ እሰራዋለሁ በሚል በሰንጠረዥ መልኩ ብናደርገው፣ ለምሳሌ ሪፈረንሱን ከ2000 ሌተስት ወይም ደግሞ የቅርብ ጊዜ ሪሰርቾች መሆን አለባቸው። አብዛኛውን ጊዜ የ99 ከዛ በፊት ማለት ከ10 ዓመት ያልበለጡ ሪፈረንሶች ብንጠቀም የተሻለ ተአማኒነት ያለ ይሆናል ማለት ነው የኛ ሪሰርች ማለት ነው። ስለዚህ እዚህ ላይ ስናስገባ በደንብ በሰንጠረዥ ማሳየት ይጠበቅብናል ማለት ነው። በሰንጠረዥ የነዚህ ጋፕ እነዚህ እንደዚህ ሰርተዋል፣ እነዚህ ደግሞ ፎልት ናቸው ብለን ልናስገባ ያስፈልጋል ማለት ነው። ሪሰርች ሪቪው ጋፓቸውን ለምሳሌ እዚህ ብንሄድ ሳመሪ አድርገን ልናስቀምጥ ይችላል። ልክ በዚህ መልኩ ይር ኦፍ ስተዲ ይኖራል፣ ስተዲ ባይ ይኖራል፣ ስተዲ ኦን ይኖራል፣ ሪሰርች ጋፕ ይኖራል። እነሱ እዚህ ላይ አጥንተዋል። የሪሰርቹ ጋፕ ደግሞ ይሄ ነው፣ እነሱ በዚህ መልኩ አላዩትም እያል በሰንጠረዥ መልኩ አድርገን ብናቀርበው የተሻለ ተአማኒነት ይኖረዋል። እኛም ለፕሬዘንቴሽን አንቸገርም ማለት ነው። የእነሱ ችግር ይሄ ነው፣ እኛ ደግሞ ይሄን እንፈታለን ብለን በትክክል ልናስቀምጥ ይገባናል ማለት ነው። በሶስተኛ ደረጃ የምንመለከተው ሪሰርች ሜቶዶሎጂያችንን ነው። ሪሰርች ሜቶዶሎጂያችን ላይ ሪሰርቹ በምን መልኩ ዲስክሪፕቲቭ ነው፣ ዋቴቨር እኛ የመረጥንበት ሜቶዶሎጂ በደንብ ልናስቀምጥ ይገባል።
የሪሰርች አይነቶች ብዙ አይነት የሪሰርች ኮምፓራቲቭ በማወዳደር ነው ወይ ዲስክሪፕቲቭ ገላጭ እነዚህ የሚሉትን በደንብ አይተን የእኛን ሪሰርች ከየትኛው እንደሚመደብ ልናስቀምጥ ይገባል። ሪሰርች ስተዲ ኤሪያውን የግድ ማስገባት ይኖርብናል። ታርጌት ፖፕሌሽን የምናደርገው ይህ ሳምፕሊንግ አወሳሰዳችንን መዘጋ በደንብ ልናይ ያስፈልጋል ማለት ነው። ሪሰርች ሜቶዶሎጂ የምንጠይቃቸው ስለሆነ በምንድን ነው የምሰራው? ሪሰርች ስተዲ ኤሪያው የት ላይ ነው የሚሰራው? ኢትዮጵያ ውስጥ ነው? ኢትዮጵያ ውስጥ ከሆነ ደግሞ የት አካባቢ? ከፕሮጀክቶች ውስጥ ምን አይነት ፕሮጀክቶች፣ ምን አይነት ሰዎች ላይ የምሰሩበት የሰው አይነት ስለሚወስነው ማለት ነው። ታርጌት ፖፕሌሽኑም እንደዛው። ታርጌት ሳምፕል ኤንድ ሳምፕሊንግ ቴክኒክ የምትወስዱበት ሳምፕል የምትወስዱበት በምን አይነት ነው የሚለውን ይህን ዲቴይል ማየት ይኖርባቸዋል። በሌላው ዳታ ኮሌክሽን ኢንስትሩመንት የምትጠቀሙት ኮሽነሪ ነው፣ ኢንተርቪው ነው፣ ኬዝ ስተዲ ሊኖረ አለው የለውም የሚለውን ዳታ አናሊሲስ የምትጠቀሙት ዳታውን አናላይዝ የምታደርጉበት ሜተድም እዚሁ ላይ ልታስቀምጡ የግድ ይላቸዋል። ዳታውን አናላይዝ የምታደርጉበትን ሜተድ በትክክል ማስቀመጥ ይጠበቅባቸዋል። እንዴት አድርጋቸው አናላይዝ ማድረግ እንደምን ቫሊዲቲ ና ሪያብሊቲ ቴስትም የግድ ዝጋ ልታስቀምጡ ይገባቸዋል። ለእናንተ ኮንፊደንሳቸው ይጨምርላቸዋል ማለት ነው። እነዚህን ካደረጋቸው ወደ አራተኛ ነው ሪዛልት ኤንድ ዲስከሽን። እዚህ ላይ ደግሞ ሪዛልታችሁን ከእናንተ ጋር ማች አደረገ በግራፍ ቢሆን የተሻለ ይሆናል። ግራፊካል ና ገላጭ በሆነ በአጭር ቋንቋ ሊገልጽላቸው ሪዛልት ኤንድ ዲስከሽኑ ኢንትሮዳክሽን የራሱ ጠባርጋችሁ አጠቃላይ የእናንተ ሪዛልት ስለምን እንደሚያወራ ልታደርገው ትችላላችሁ። ሪስፖንዳንት ዲሞግራፊክ ፕሮፋይላቸውንም አጠር አድርጋችሁ ማስገባት ይጠበቅባችኋል ይሄም የግድ ነው ማስገባት። ከዛ አናላይሲስ ያደረጋችሁበትን ሪዛልቱን በደንብ ታስቀምጣላችሁ። በስፔሲፊክ ኦብጀክቲቫችሁ መሰረት ምን ትላላችሁ ማለት ነው፣ አናላይዝ ታደርጋላችሁ ማለት ነው። የእናንተን ሪዛልት በትክክል ታስቀምጣላችሁ ማለት ነው። በግራፍ ሊሆን ይችላል። በትክክል ሪዛልታችሁን ለምሳሌ ይህን ሪዛልት ብትመለከቱት ሪዛልቱን የመጣውን ሪዛልት በዚህ መልኩ ሪዛልት ከመጣላችሁ በዚህ መልኩ ሪዛልቱን፣ ሪዛልት የሌለው ከሆነ ደግሞ በቲዮሪ ከሆነ ኮንቴንት አናሊሲስ በሚለው በዛ በትክክል ማስቀመጥ ይኖርባችኋል። የመጨረሻው ሪዛልት ኮንክሉዥን ኤንድ ሪኮመንዴሽን ነው። እዚህም ደግሞ ለየብቻቸው አንዳንድ ቢሰጣቸው የተሻለ ሪኮመንዴሽን ሪኮመንድ የምታደርጉት ወደፊት ስላለው እናንተ ስላ ያጠናችሁት ደግሞ ጀነራሊ ጥቅልል አድርጋችሁ ሀሳባችሁን አጠቃላይ ስለ ሪዛልቱ የሪዛልቱ ውጤት ምን እንደሚመስል ኮንክሉዥናችሁ ላይ አጠቃላይ ከስፔሲፊክ ኦብጀክቲቫችሁ ጀምራችሁ ያለውን በትክክል ከጀነራል ኦብጀክቲቭ ጀምሮ እንደምትሆኑ ዘ ጀነራል ኦብጀክቲቭ ኦፍ ዚስ ሪሰርች ወዝ ቶ አሰስ ዘ ከረንት ኢንቨንተሪ ማኔጅመንት ፕራክቲስ ኤንድ ቱ ዴቨሎፕ አን ኢንቨንተሪ ማኔጅመንት ሞዴል ፎር ኢስት አማራ ወተሮ ኮንስትራክሽን ኢንተርፕራይዝ ይላል። እንደምትመለከቱ ኢንቨንተሪ ማኔጅመንት ኢምፕሩቭመንት ዘ ፈርስት ኦብጀክቲቭ እያለ በዚህ መልኩ በደንብ አድርጋችሁ ኦብጀክቲቫችሁ ላይ ካለው ተንስታችሁ የመጣውን ሪዛልት የተፈታውን ችግር ስቴትመንት ኦፍ ፕሮብለም በደንብ ማስቀመጥ ይኖርባችኋል። ታይትላችሁም ሲመረጥ መጀመሪያ ሊያሰራችሁ የሚችለውን ስለ ታይትላችሁ በደንብ አስቀድማችሁ እየተማራችሁ ዲፕሊ ልታጠኑት ይገባል። ያሰራኛል አያሰራኝም መፍራት የለባችሁ። በቃ ገብታችሁ በየቀኑ መስራት ያስፈልጋል። ደግሞ በየቀኑ ሪሰርች ከጀመራችሁ በኋላ በየቀኑ ዳታውን ኮሌክት እያደረጋችሁ ኦርጋናይዝ እያደረጋችሁ ነገር ግን የመጀመሪያው ፍሪ ቦዲ ዲያግራም ታሰምራላችሁ። እነዚህን ቤዚካሊ ማለት ኢንትሮዳክሽን ቻፕተር 2 ሊትሬቸር ሪቪው ቻፕተር 3 ሜቶዶሎጂ ቻፕተር 4 ሪዛልት ኤንድ ዲስከሽን ቻፕተር 5 ላይ ኮንክሉዥን ኤንድ ሪኮመንዴሽን ነው። በእነዚህ ስር ደግሞ እነዚህን ትነድፋላችሁ። ባክግራውንድ ኦፍ ዘ ስተዲ አጠቃላይ ስለ ኢትዮጵያ ሊያወራ ይችላል። መጀመሪያ ላይ ኢትዮጵያ ውስጥ እንደዚህ በየፊልዳችሁ እንደዚህ ችግር አለ
ከጀነራል ተንስታችሁ ከዛ እያጠበባችሁ ትመጡና ወደ ስፔሲፊክ ከጀነራል ቱ ስፔሲፊክ ታደርጉታላችሁ። ጀነራል ቱ ስፔሲፊክ ብዙ ወፎች አሉ፣ ከነዛ ውስጥ ግን እንትን ወፍ ትለያለች ብለን እንደምንለው ማለት ነው። እዛ ስፔሲፊክ አድርገን የእኛም ሪሰርች ከኢትዮጵያ ተንስተን ኦሮሚያ ክልል ላይ ሊሆን ይችላል፣ አማራ ክልል ላይ ሊሆን ይችላል፣ ትግራይ ክልል ላይ ሊሆን ይችላል። ከዛ ደግሞ ስፔሲፊክ እዚህ ክልል እዚህ ቦታ ብለን ስፔሲፊክ አድርገን እንደ ጥናታችን አይነት ከዛ ኩዌሽነር እናዘጋጅለታለን። ከዛ ኦብጀክቲቭ ጀነራል ኦብጀክቲቭ ስፔሲፊክ ኦብጀክቲቭ አንድ ሁለት ሶስት እነዚህን ችግሮች ይፈታል። እዚ ባሳያቸው አሁን ጀነራል ስፔሲፊክ ኦብጀክቲቭ እዚህ ስፔሲፊክ ኦብጀክቲቭ እንለው ለምሳሌ ዋን ቱ አሰስ ኢንቨንተሪ ሲስተም ኤንድ ቴክኒክ ዛት አር ኢምፕሊመንት ኢን ኢስት አማራ ወተነር ኮንስትራክሽን ኢንተርፕራይዝ ቱ ኤግዛሚን ኢንቨንተሪ ማኔጅመንት ቻሌንጅ ኢንፍሉዌንሲንግ ዚስ ቻሌንጅ የሚያደርጉት ምን ምንድን ናቸው? እነዚህ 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 አጠቃላይ ዘ ጀነራል ኦብጀክቲቭ ዚስ ሪሰርች ዋዝ ቱ አሰስ ሰከረንት መኖሩን አለመኖሩን እና ዴቨሎፕ ማድረግ ነው ኢንቨንተሪ ማኔጅመንት ሞዴል። ነገር ግን ስፔሲፊክ ኦብጀክቲቭ ደግሞ እነዛን ሶስት ስፔሲፊክ ኦብጀክቲቭ እንደምትመለከቷቸው እነዚህን ሚት ያደረገ ኩዌሽነሪ ታዘጋጃላቸው። ኩዌሽነሮቹ ደግሞ እንደምትመለከቱ እዚህ ያሉ ሶስት ኩዌሽነሮች ሪሰርች ኩዌሽን ታዘጋጃላችሁ። ከነዚህ ጋር ማች አደረጉ በተግባር ስንመለከተው ከዛ ሲግኒፊካንት ነው የዚህ ስተዲ የዚህ ጥናት ጥቅም ስኮፕ ኦፍ ዘ ስተዲ። በዚህ መልኩ ሊሚቴሽን ካለባችሁ እዛ አድርጋችሁ በትክክል ማስቀመጥ ያስፈልጋል። ከዛ ዋናው ደግሞ ሪሰርች ላይ ኤዲቲንግ ነው መቀመጥ ያለበት። ኤዲቲንግ እንደምትመለከቱት በየቻፕተሩ ያሉ ነገሮች በትክክል መውጣት አለባቸው። እንደምትመለከቱት ቴብል ኦፍ ኮንቴንቱ እያንዳንዱ እዚህ ላይ ለምሳሌ አንደኛው ላይ ክሊክ ብታደርጉ እዛ ቦታ ላይ ኮንትሮል ብትጫኑ ኮንትሮል ተጭናችሁ እዛ ቦታ ላይ እንዴት እንደሚወስዳችሁ የምናይበት ይህን አሳያችኋለሁ። ኮንትሮል ተጭናችሁ እዛው ቦታ ላይ መውሰዱን ለምሳሌ ይህን ሪኮመንዴሽን 67 ፔጅ ላይ መሆኑ ልክ ይህን እንደዚህ አድርጋችሁ እያንዳንዱ ቦታ ላይ እንደዚህ ስትመለከቱ የሚወስዳቸው 64 መሆኑ ከምን አንጻር ያለውን 67 ልክ እንደዚህ እያንዳንዱ ቦታ ላይ ያሉትን ነገሮች በትክክል ማየትና መስራት ይኖርብናል ማለት ነው። 67 ካለ 67 ልክ በዚህ መልኩ ቴብል ኦፍ ኮንቴንታችሁ እዚህ ላይ አፕዴት ሊሆን በሚችል መልኩ እንደምትመለከቱት እዚህ ላይ አፕዴት ብለው ጠይቀኛል። አፕዴት እንደምትመለከቱት አፕዴት ሊሆን በሚችል መልኩ ታይም ኒው ሮማንስ መሆን ያለባቸው ከየት እስከ የት ነው። እንደምትመለከቱት ታይም ኒው ሮማንስ ሮማን ነምበር ማለት ሮማን ነምበር እያንዳንዱ ቴብላችሁ እንደዚህ ለምሳሌ በየቻፕተሩ ያሉ ፊገር እና ቴብል መውጣት አለባቸው። ሊስት ኦፍ ቴብላችሁ ሊስት ኦፍ ፊገራችሁ ሊስት ኦፍ ፊገራችሁ በእንደዚህ መልኩ መውጣት አለበት። በትክክል ጽሁፋችሁ እናንተን በማያስገመግም እያንዳንዱ የጽሁፉም ቫሊዩ ስላለ ጽሁፋችሁ መጀመሪያ አክሰፕታንስ ማግኘት አለበት። ቻፕተሮች ለምሳሌ እንደዚህ አይሆኑ፣ በመጀመሪያ ላይ ነው የሚጀምሩት እንደዚህ ቻፕተሮቻቸው እንደዚህ ከዚህ 1.5 ገብታችሁ ከዛ 1 ገብታችሁ ይህ አጻጻፍ ሲስተሙ ያው ዲቴሊ ኦንላይን ስትገቡ እናንተ ጋር ዲቴል የምናይ ይሆናል ማለት ነው። ዲቴል እናያለን። ነገር ግን በዚህ መልኩ ደግሞ ሪሰርቻችንን እንዴት አድርገን መጻፍ እንደምንችል ጋይድ አድርጋችኋለሁኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት ያላደረገ ግን እንዳይኖር ላይክ፣ ኮሜንት፣ ሰብስክራይብ አድርጉኝ። ስለመጣችሁ አመሰግናለሁ። መልካም ጊዜ።